እሺ እዚህም ቪዲዮ ላይ እንግዲህ እንደምንመለከተው አሁንም ፈርዘር ኦን ሶሉሽንስ ኦፍ ሊኒየር ኢኳዥን የሚለው ርዕስ ስር ነን ያለነው የበለጠ ሊኒየር ኢኳዥኖችን እንዴት ሶልቭ እንደምናደርግ በተለያየ ኦፕሬሽን ቢሰጠን የተሻለ ግንዛቤ እንዲኖረን አሁንም ተጨማሪ ምሳሌ በዚህ ርዕስ ስር ይዤላችሁ ነው የመጣሁት እንግዲህ አሁን ስክሪኑ ላይ የምትመለከቱት ጥያቄ ሊኒየር ኢኳዥን ነው እንዴት አድርገን ሶልቭ እናደርጋለን የሚለውን አብረን መለከታለን እንግዲህ ከዚህ በፊት በነበሩ ምሳሌዎች እንደምናደርገው በመጀመሪያ በግራ በኩል ያለውን እንደዚህ ሶልቭ እናደርጋለን ከዛ ደግሞ በቀኝ ካለው ጋር ኮምፒት እናደርጋለን ማለት ነው በዛ መሰረት እንግዲህ በግራ በኩል ያለው ኢኳዥን ሁለት ፍራክሽኖችን ይዟል በመሃል የመቀነሰን ኦፕሬሽን ይዟል ስለዚህ ምን እናደርጋለን እንደተለመደው የመጀመሪያውን ፍራክሽን በተቀናሹ ቁጥር ታህት አበዛዋለሁኝ ማለት ነው ይሄ ምን ማለት ነው x plus 9 over 4 times አደርግና 5 over 5 አደርጋለሁኝ ይሄ ማለት ምንድነው ይሄኛውን አገላለጽ በዚህኛው ታህት በኛውን ፍራክሽን በዚህኛው ታህት ወይም ዲኖሚኔተር ነው ያበዛውኝ ያለሁት ስለዚህ በዚህ መሰረት ይሄ 5x plus 45 ይሰጠኛል over 4 times 5 ደግሞ 20 ይሆናል በተመሳሳይ ሁለተኛውን ፍራክሽን ያም ማለት x minus 12 over 5ን በመጀመሪያው ፍራክሽን ዲኖሚኔተር አበዛዋለሁ ያ ማለት 4 ነው 4 times 4 አደርጋለሁኝ ስለዚህ ይሄን ይሰጠኛል 4x minus 48 ይሰጠኛል 12 times 4 ማለት ነው over 5 times 4 አሁንም 20 ይሆናል አሁን ዲኖሚኔተራችን ተመሳስሏል ስለዚህ መቀነስ እንችላለን ማለት ነው ምን እናደርጋለን እዚህ ጋር 20 ነው ጋራ ወስድና 5x ይኖረኛል plus 45 ከዛ ማይነስ ላለሁኝ ምክንያቱም እቺ ማይነስ እዚህ ጋር ያለችው ማይነስ ነች እሷን ወስዳለሁኝ ከዛ 4x minus 48 ይሆናል ደስ ይላል ከዛ ይሄ ማለት ምን ይሆናል 5x plus 45 minus 4x plus 48 ይሆናል ምክንያቱም ኔጌቲቭ ብራኬቱን ሰብራት ገባና ሁለቱንም ቁጥሮች ታባዛለች በዛ መሰረት ይሄ እንደዚህ አይነት አገላለጽ ይዛል ከዚህ በኋላ 5x plus minus 4x x ይሆናል 45 plus 48 ደግሞ ምን ይሰጠኛል 93 ይሰጠኛል ስለዚህ plus 93 ላለሁኝ over 20 ይሆናል ስለዚህ በግራ በኩል ያለኝን አቃልዬ እዚህ አድርሻለሁኝ ከዛ በቀኝ በኩል ያለኝ ደግሞ ምንድነው የሚለው 5 ስኩዌር ነው የሚለው 5 ስኩዌር ማለት ደግሞ 25 ነው ስለዚህ አሁን ሁለቱን በግራም በቀኝም ያሉትን አንድ ላይ ኮምፒውተር አረጋቸዋለሁኝ ማለት ነው ይሄ ማለት x plus 93 over 20 is equal to 5 ስኩዌር ላለሁኝ ይሄ ማለት x plus 93 ክሪስ ክሮስ አድርጌው 5 ስኩዌር ማለት 25 ነው ሲባዛ በ20 ማለት ነው ስለዚህ ይሄ x plus 93 is equal to 25 times 20 500 ይሰጠኛል ስለዚህ ይሄ ማለት x is equal to 500 minus 93 ይሆናል ስለዚህ የx ዋጋ 407 ይሆናል ማለት ነው መጨረሻ ላይ አሁን እንግዲህ ከዚህ በፊት እንዳደረግነው የx ዋጋ 407 መሆኑን እርግጠኛ መሆን ስላለብን ቼክ እናደርጋለን ማለት ነው ስለዚህ ቼክ ስናደርግ ኦሪጅናል ኢኳዥን ወይም ደግሞ ጊቨን ኢኳዥን እናመጣና እዚህ ጋር እንደምትመለከቱት ይሄ ኢኳዥን ሊኒየር ኢኳዥን ይሄ ማለት የመጀመሪያው እዚህ ጋር ተጠቀምነው ሊኒየር ኢኳዥን እሱን አመጣና የxን x የሚታይበት ቦታ በሙሉ 407ን እየከተትኩኝ ካልኩሌት አደርጋለሁኝ ስለዚህ
ያንን ሳደርግ በግራና በቀኝ በኩል ያለው ቫልዩ እኩል መምጣት አለበት። አለበለዚያ የኤክስ ፕላን ያመጣ ነው ቫልዩ ስተት ነው ማለት ነው። ስለዚህ አሁን ያንን የማረጋገጥ ስራ እንሰራለን። ስለዚህ እንደዚህ በማድረግ ኤክስ ባለበት ቦታ በሙሉ 407 የሚለውን ቫልዩ ከተታለሁኝ ማለት ነው። ከተቼ እንደዚህ ካልኩሌት አደርጋለሁኝ። ስለዚህ በዚህ መሰረት 407 ሲደመር 9 416 ይሰጠኛል over 4 ሳም ማይነስ 407 ሲቀነስ 12 ነው ማደርገው። እሱ ደግሞ 395 ይሰጠኛል 395 over 5 is equal to 5 square ማለት 25 ማለት ነው። ስለዚህ 416 ሲካፈል ለ4 መልሱ 104 ይሆናል። ከዛ 395 ሲካፈል ለ5 ደግሞ 79 ይሰጠኛል። ይሄ ከ5 ጋራ እኩል ነው። 104ን ከ79 ላይ ስትቀንሱት የሚመጣው ቁጥር 25 ነው። ስለዚህ x value ብለን 407 ያልነው ትክክል መሆኑን አረጋግጠን ወይም ደግሞ verify አደረግን ማለት ነው።